ከሉቃስ ወንጌል ምዕራፍ 10 ከቁጥር 25 እስከ 37 እነሆም አንድ ህግ አዋቂ ተነስተ ሊፈትነው እንዲህ አለ። መምህር ሆይ የዘላለምን ህይወት እንድወርስ ምን ላድርግ? እርሱም በህግ ምን ተጽፏል? እንዴትስ ታነባዋለህ አለው። እርሱም መልሶ ጌታ አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው። ኢየሱስም በትክክል መልሰሃል፣ ይህን አድርግ በሕይወትም ትኖራለህ አለው። እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራይስ ማን ነው አለው። ኢየሱስም መልሶ እንዲህ አለው፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎች እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡት፣ በሕይወትና በሞት መካከል ትተውት ሄዱ። እንዳጋጣሚ አንድ ካህን በዛ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሰምራዊ ግን በጉዞ ላይ ሳለ እርሱ ወደ ነበረበት መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው፣ በራሱ አህያም ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ተንከባከበውም። በማግስቱም 2 ዲናር አውጥቶ ለእንግዳ ቤት ማደሪያ ቤት ባለቤት ሰጠና ተንከባከበው። ከዚህም በላይ የምታወጣውን ወጪ ሁሉ እኔ ስመለስ እከፍልሃለሁ አለው። እንግዲህ ከነዚህ ከሶስቱ በወንበዴዎች እጅ ለወደቀው ሰው ባልንጀራ የሆነው ማንኛው ይመስልሃል? እርሱም ምሕረት ያደረገለት አለ። ኢየሱስም ሂድ አንተም እንዲሁ አድርግ አለው። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ለአንተ ይሁን። የእግዚአብሔር ቤተሰቦች በተለያየ ቦታ ሆናችሁ የካቶሊክ ቲቪ ፕሮግራም የምትከታተሉት በያላችሁበት የክርስቶስ ሰላም ይብዛላችሁ። የዛሬ አስተምሯችን በሉቃስ ወንጌል ምዕራፍ 10 ላይ ባለው የተመሰረተ ይሆናል። የንባባቶቹ 2 ዋና ሐሳቦች ለእግዚአብሔርና ለባልንጀራችን ሊኖረን የሚገባ ፍቅር እንዴት እንደሆነ፣ ክርስቶስ በደጉ ሰምራዊና በወንበዴዎች እጅ በወደቀው ምስኪን ሰው ምሳሌ አድርጎ ያስተምረናል። እግዚአብሔር አምላክ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ ውደድ፣ እንዲሁም ባልንጀራህን እንደ ራስህ ውደድ ይላል ሉቃስ 10:27። ይህ የፍቅር ሕግ ከኦሪት መጻሕፍት ጀምሮ የተሰጠ ፍጹም የሆነ የእግዚአብሔር አምላክ ሕግ ነው። ለምሳሌ በኦሪት ዘዳግም ምዕራፍ 30 ቁጥር 10 እስከ 14 ያለው ስናነብ ለእግዚአብሔር ታዘዙ፣ እርሱ ያስተማረውን ሕግጋቱን ጠብቁ፣ በፍጹም ልባችሁ ወደ እርሱ ተመለሱ ይላል። ዛሬ እኔ የምሰጣችሁ ትእዛዝ ከእናንተ ይራቅ አይደለም፣ እንዲያውም ቃሉ የሚገኘው በእናንተ ውስጥ ስለሆነ እናንተ በልባችሁ የምታውቁትና በፈለጋችሁ ጊዜ በአንደበታችሁ የምትናገሩት ነው ይላል። ጌታችን ኢየሱስ ክርስቶስ በቃሉ ብዙ ጊዜ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ብሎናል። ይህ ሁሉ ጊዜ በልባችን ይዘነው ብንገኝ በአንደበታችንም ደግሞ ለሌሎች እንናገራለን። ታዲያ ምን ያህል ተግባራዊ እናደርገዋለን? ምን ያህሉንስ ከእግዚአብሔር ቃል ጋር ተዋህደናል? ቃሉ ምን ያህል ሕይወታችንን ለውጦታል ብለን ራሳችንን ልንጠይቅ ይጋብዘናል። ለሙሴ ሕግ መምህሩም የከበደው እግዚአብሔርን መውደድ ሳይሆን ባልንጀራውን ማን እንደሆነ ማወቅና መውደድ ነው።
ለዚህም ነው የሙሴ ህግ መምህሩ ባልንጀራይ ማን ነው ብሎ የጠየቀው። ለርሱ ብቻ አይደለም ዛሬ ለኛም በእያንዳንዳችን ጥያቄ የሆነብንና የከበደንም ጭምር ባልንጀራችንን መውደድ ነው። የባልንጀራ ፍቅር ወደ እግዚአብሔር ፍቅር መሸጋገሪያ ድልድይ ነው። ሐዋርያው ዮሐንስ በአንደኛ መልእክት ምዕራፍ 4 ቁጥር 20 እስከ 21 ባለው እንዲህ ይላል፣ እግዚአብሔርን ይወዳለው ይያለ ወንድሙን የሚጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ከሆነ ያላየውን እግዚአብሔርን ሊወድ አይችልም። ክርስቶስ የሰጠን ትእዛዝ እግዚአብሔርን የሚወድ ወንድሙን ይውደድ ነው። አብሮን የሚኖረውን አብሮን የሚሰራውን አብሮን የሚጓዘውን ባልንጀራችንን ወይም ወንድማችን እህታችን ለመውደድና ለመደገፍ ጥረት ማድረግ እንዳለብን ቃሉ ያሳስበናል። በተለይ አሁን ባለንበት ወቅት ፍቅር በሰው ልጆች መሃል ቀዝግዞ ደብዝዞና ትርጉም አጥቶ አባት በልጁ ልጅ በአባቱ ወንድም በወንድሙ ከሰብአዊነት የወጣ የጭካኔ ተግባር ሲፈጽም እያየን እንገኛለን። ለምን ይሁን በዚህ አይነት ጭካኔ ድርጊቶች የተጋለጥ ነው? ከእግዚአብሔር ፍቅርና ከባልንጀራ ፍቅር ስለራቅን መተሳሰብ መደጋገፍና ርህራሄ ስለጎደለብን ይመስለኛል። ይህ ሁሉ በእግዚአብሔር ፍቅር አዲስ ገጽታን እንድለብስ ወደ እግዚአብሔር በፍጹም ልባችን እንመለስ። በዚህ ሁሉ ውጥቀታችን እግዚአብሔር ይታገሰናል። በይቅርታውና በምሕረቱ እየኖርን ነው። እርሱ የሚታገሰን ለደህንነታችን ሲል እንደሆነ ሐዋርያው ጴጥሮስ ምዕራፍ 13 ቁጥር 15 ላይ ጌታችን መታገሱም እናንተ እንድትድኑ ብሎ መሆኑን አትዘንጉ ይላል። ይህ አሁን ሉቃስ በጥሩ መልክ የተረከልን የደጉ ሰምራዊ ታሪክም እኛም ለሌሎች ያለንን ርህራሄ መጠኑን እንድንፈትሽ ይጋብዘናል። ጌታችን ኢየሱስ ክርስቶስ ለሕግ መምህሩ የባልንጀራን ማንነት ለማስረዳት ይህንን ምሳሌ ተጠቅመዋል። አንድ መንገደኛ ሰው ብሎ ነው መጽሐፍ ቅዱስ ይህንን የተጎዳውን ሰው የሚያስተዋውቀው። ለእኛም ዛሬ የወገን የዘር የሃይማኖት ልዩነትን አድርገን የምንመለከተው እንዳይሆን የጋራችን የሆነ አንድ መንገደኛ አንድ የተቸገረ የሚለውን ለእያንዳንዳችን ጥሪ ነው። እርሱ በወደቀበት መንገድ የተለያዩ ሰዎች ያልፋሉ። አንድ ካህን ያልፋል፣ አንድ ሌዋዊም አይቶት ያልፋል። አንድ ሰምራዊ ግን በዚያ በኩል ሲያልፍ ወደ ሰውየው መጣ ይላል ወንጌል። ባየውም ጊዜ ራራለት፣ ወደ እርሱ ቀርቦ ዘይትና የወይን ጠጅ በቁስሉ አፈሰሰ፣ በጨርቅም ጠምጥሞ አሰረለት፣ ከጎዳናም አነሳው፣ ወደ ክብር ቤት ወሰደው፣ ተንከባከበው፣ ለዘለቄታም የሚሆን እንክብካቤ እንዲደረግለት ያንን ሰው ተማጽኖት ይሄዳል። ታዲያ ይህ አይነት የፍቅር ስራ ለኛም ለእያንዳንዳችን እንድናደርግ ዛሬ የሉቃስ ወንጌል ጥሪውን ያስተላልፍልናል። ይህ ርህራሄ ይህ ምህረት ለዚህ ለወደቀው ሰው የተደረገለት ዛሬ በእኛም በእያንዳንዳችን እንድደረግላቸው የኛ ገዛ የሚያስፈልጉንን እንድንጎበኝ እንድናስብላቸው ያሳስበናል። እንግዲያውስ ሂድ አንተም እንዲሁ አድርግ። ይህ ነው የሁላችንም ጥሪ። ለኔም ሁሉም ለመልካም ፍቃድ የተነሳሳውን ሰው አንተም እንዲሁ አድርግ የሚል ድምጽ በልባችን እንድደውል ያስፈልጋል። ስለዚህ እኔና እናንተ ከነዚህ ሶስት ሰዎች ከየትኛው እንመደባለን? በእግር የምንጓዝ ሆነን በመኪና እንደዚህ አይነቱ በመንገድ የወደቀ ሰው አላጋጠመንም? አጋጥሞን ይሆናል። ታዲያ እንደየትኛው
የኛ አቀራረባችን ለእንደዚህ አይነቱ የስቃይ ሰው የተደፋ ሰው ራበኝ የሚል ሰው ድምጽ የማያወጣ በአይን ብቻ የሚያይ ሰው እስቲ ወደ ልባችን እንመለስ ህሊናችንን እንመርምር ከዚያ በኋላ ስንት ጊዜ እኛም አይተን በሌላ በኩል የሄድንበትን ምንም ያላደረግንላቸውን ጊዜ ማወቅ እንችላለን የፍቅር ስራን አናደርግም የሚል ድምዳሜ የለኝም ግን በዘመናችን በመንገድ ዳር የወደቀው የስቃይ ሰው መብዛቱ እኛንም ወደዚህ ፈተና የገፈን ይመስለኛል አንዳንድ ጊዜ በእግር ስንጓዝ በየመንገድ ዳር የወደቀውን ሰው ስናይ ምንሰጥ ከለለን ምናልባት ወደ ሌላ መንገድ አማራጭ ወስደን ማለፍን እንመርጥ ይሆናል የወደቀው ሰው ላይ ሳይ ሁሌ በአምሮ የሚመጣብኝ ይሄ የደጉ ሰምራዊ ምሳሌ ነው በርግጥ ብዙ ጊዜ እኛ የምንሰጥ ነገር ላይ ትኩረት እንሰጣለን እነዚህ መንገድ ላይ ቁጭ ብለው የሚለምኑን የኛን እገዛ የሚፈልጉት ብዙ ጊዜ በእቃ በገንዘብ እንለካለን ነገር ግን ከመስጠት ባሻገር ብዙ ጊዜ በፍቅር እንድንቀርባቸው የሚፈልጉ ይመስለኛል የጤና ሰው የጤነኛ ሰው ሰላምታን እንደምን አደርክ እንደምን አደርሽ እንድንላቸው የሚፈልጉ ይመስለኛል ለነዚህ ሰዎች ትኩረት ፍቅር ጊዜ እንድንሰጣቸው ያስፈልጋል ጳጳስ ፍራንቼስኮስ ሁሉም ወንድማሞች ነን በሚለው ጽሑፋቸው ይህንን የወንጌል ክፍል በሰፊው አብራርተውታል ይህ ለወደቀው ሰው የራራለት ደጉ ሰምራዊ ምንም ምስጋናን እውቅናን ሳይጠብቅ ሄዷል ጳጳስ ፍራንቼስኮስ ወንድማሞች ነን በሚለው በዚህ ጽሑፋቸው ይህንን ሲያብራሩ እኛም የምናደርገው የፍቅር ስራ ሌላ ምስጋናን ሌላ ውዳሴን ሳንጠይቅ እንዲሁ በመልካም ማሰብ የምናደርግ እንዲሆን ያሳስበናል ይህ ለወደቀው ሰው የራራለት ደጉ ሰምራዊ እኛም መልካም ስራ ላይ ትኩረትን እንድንሰጥ ያሳስበናል ስለዚህ በመልካም ስራ አገልግሎት መትካት የሁላችንም ግዴታ ነው ምክንያቱም በእግር በእግዚአብሔር ፊት ትልቅ እርካታን ስለምሰጠን ሁላችንም ለዚህ ለቆሰለው ዓለም ህዝብ ኃላፊነት አለብን የእያንዳንዱን ሰው የእያንዳንዱን ሴት የእያንዳንዱን ህፃን የእያንዳንዱን ሽማግሌ ደካማነትን በሰምራዊው ርህራሄ በተሞላው ጥንቃቄና በባልንጀራነት መንፈስ መንከባከብ አለብን ይላሉ በቁጥር 79 ላይ ከተናቀው ህዝብ እንኳን ተብሎ ከማይጠራው ወገን የሆነው ሰምራዊ የነበረውን የልዩነት አደጋን ሳይፈራ ይህን ጥልቅ የፍቅር ስራ መስራቱ ዛሬ ለኛ ትልቅ ትምህርት ነው እኛም ሰብአዊ ልዩነት ላይ ሳናተኩር የእግዚአብሔር ልጆች ወንድማማቾችና በክርስቶስ ደም የተዋጀን መሆናችንን በማስቀደም እርስ በርስ መዋደድና መደጋገፍ ይገባናል ጌታችን ኢየሱስ ክርስቶስ በተናቁትና ትሁታን በሆኑ ሰዎች ላይ ትልቅ ስራውን እንደሚያከናውን በወንጌል እናገኛለን በዮሐንስ ወንጌል ምዕራፍ 4 ጌታችን ኢየሱስ ክርስቶስ ከሰምራዊቷ ሴት ጋር ያደረገውን ውይይት ስናይ አንተ አይሁዳዊ ሆነ እንዴት እኔን ሰምራዊቷን ውሃ አጠጭኝ ብለህ ትጠይቀኛለህ አለችው ይህን ያለችበት ዋና ምክንያት አይሁዳውያን ከሰምራውያን ጋር ህብረት ስላልነበራቸው ነው ዮሐንስ ምዕራፍ 4 ቁጥር 9 ይቺ ሰምራዊት ክርስቶስ መሲህ መሆኑን ተረታ የሰራሁትን ሁሉ የነገረኝን ሰው ኑኢው በማለት ለብዙዎች ያበሰረች ናት ሌላው የሰምራውያን ታማኝነት የሚያስረዳን የወንጌል ታሪክ ኢየሱስ የፈወሳቸው 10 ለምጻሞች ለተደረገለት የመዳን ጸጋ እግዚአብሔርን ያመሰገነ ወደ ኢየሱስ
የተመለሰው ሰምራዊ ሰው ነበር። ከዚያ ከባዕድ ሀገር ሰው በቀር ሌሎቹ ዘጠኞች የተደረገላቸውን መልካም አልተገነዘቡም። ሉቃስ 17 ቁጥር 18 በእግዚአብሔር በወንድሞችና እህቶች ፍቅር የተሞላ ልብ አመስጋኝ ለጋስ ርህሮ ያለምንም ቅድመ ሁኔታ አፍቃሪና ልዩነቶችን በማጥበብ አንድነትን አብሳሪ ይሆናል። የተከበራችሁ የእግዚአብሔር ቤተሰቦች የሰምራዊው ምሳሌ ለሁላችንም ጥሪ ነው። ክርስቶስ እርስ በርስ ለመዋደድና ለመተጋገዝ ለፍቅራችን ድንበር እንዳናበጅ ጥሪ ነው። እንግዲያውስ ሂድ አንተም እንዲሁ አድርግ ያለው የጌታችን ቃል በእያንዳንዳችን ልብ ውስጥ እና ለመልካም ስራ የሚያነሳሳን ይሁን። የእያንዳንዳችን መኖር ከሌላው መኖር ጋር የተሳሰረ ነው። ሌላው ከሌለ እኔ መኖር አልችልም። እኔ ከልኖርኩ ደግሞ ሌላው ሰው መኖር አይችልም። ይህም ከራስ ወዳድነት ወጥተን ከጎናችን ያለውን የስቃይ ሰው ማየት እና መርዳት አብሮን የመሆን ጊዜን ለመስጠት ራሳችን ካለስፈላጊ ሩጫ ተቆጥበን የዘመናችንን ችግር በተለይም በሰው ልጅ ላይ ያለውን ስቃይ አይተን እንድንራራ እግዚአብሔር የምህረትን የይቅርታን እና የርህራሄን ልብ እንድሰጠን በእናታችን ቅድስት እና ርህሪት ድንግል ማርያም አማላጅነት እንለምነው። በመጨረሻም ጌታ እንዲባርከን እንድጠብቀን ፊቱን በላያችን ላይ እንዲያበራ እንድራራልን ጌታ የምህረትና የሰላም ፊቱን ወደኛ እንዲያዞር እንጸልይ። እግዚአብሔር ቃሉን በማስተዋል እንድንኖር ይርዳን። እኛም እንደደጉ ሰምራዊ ርህሩሆች እና ለወንድሞችና እህቶች የፍቅር ስራን መተግበር የምንችል ያድርገን። እግዚአብሔር ሰላሙን ይስጠን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።